ጤና ይስጥልን። ዛሬ ህዳር 6 ቀን 2013 ዓመተ ምህረት ነው። የኢትዮጵያ ነገ አጫጭር ዜናዎችን እንሆ። በቤንሻንጉል ጉሙዝ ክልል ጸጥታና ደህንነትን ለማጠናከር ፈጣንና የተቀናጀ እርምጃ አስፈላጊ ነው ሲል ኢሰመጉ አሳሰበ። በዛሬው ዕለት በቤንሻንጉል በተለያዩ ቦታዎች ታጣቂዎች ከህዝብ ማመላለሻ አውቶቡስ ላይ አውርደው 34 ንጹሃን ዜጎችን ህይወት እንደቀጡ ተገልጿል። የኢትዮጵያ የሰብአዊ መብት ኮሚሽን ዛሬ እንዳስታወቀው ከሆነ ዛሬ ህዳር 5 2013 ዓመተ ምህረት ሌሊቱን በቤንሻንጉል ጉሙዝ ክልል በደባጤ ወረዳ ከወምብራ ወደ ቻግኒ በመጓዝ ላይ በነበረ የህዝብ ማመላለሻ አውቶቡስ ላይ በተፈጸመው ዘግናኝ ጥቃት የተሰማውን ሐዘን ገልጿል። ኢሰመኩ በደረሰው መረጃ መሰረት በተመሳሳይ ወቅት በሌሎች የክልሉ ወረዳዎች ውብጊሽ፣ ያምኔ እና ቂዶ ጥቃት መሰንዘሩንና ለጊዜው ህይወታቸውን ለማዳን ለሸሹ ሰዎች መኖራቸውንም በመግለጫው አካቷል። በአሁን ወቅት የሚገመተው የተጎጂዎች ቁጥርም 34 እንደሆነና ተጨማሪ ቁጥርም ሊኖር እንደሚችል ጠቁሟል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ይህ ጥቃት ሁላችንም በጋራ የተሸከምነውን የሰው ህይወት ክፍያ ዛሬም በአሳዛኝ ሁኔታ የሚያሻቅብ ነው። የመንግስት የጸጥታ ኃይሎች በፍጥነት ጥቃቱ የበለጠ እንዳይባባስ እርምጃ መውሰዳቸው አበረታች ነው ሲሉ ተደምጠዋል። ኢትዮጵያ ያለማንም ምርዳታ ብቻዋን ጁንታውን ማስወገድ እንደምትችል አብይ አህመድ ገለጹ። በትግራይ ክልል የሚካሄደው የህግ የበላይነትን የማስከበር ስራን በጥሩ ሁኔታ እየተካሄደ መሆኑን የጠቆሙት ጠቅላይ ሚኒስትር አብይ አህመድ ያለማንም እገዛና ድጋፍ ኢትዮጵያ ብቻዋን ጁንታውን ማበርከክ እንደምትችል ተናግረዋል። ፍትህ ታሸንፋለች፣ ኢትዮጵያ ታሸንፋለች፣ የሐሰተኛ አጥፊ ቡድን መጨረሻ ተቃርቧል ሲሉ የህወሓት አመራሮችን ቀጣይ ዕጣ ፈንታ የጠቆሙት ጠቅላይ ሚኒስትሩ የህግ የበላይነትን በማስከበር ተያይዞም ሀገራችንን በመዝረፍና ሰላማን በማወክ የሚሰማሩትን ተጠያቂ በማድረግ ለዘላቂ ሰላምና ህብረት የሚሆን ጠንካራ መሰረት እንገነባለን ብለዋል። ባለፉት ሁለት ቀናት የታዩት ሁኔታዎች በህወሓት ውስጥም ያለውን አጥፊ ቡድን ትክክለኛ ማንነት የገለጡ መሆናቸውን የተናገሩት ጠቅላይ ሚኒስትሩ መከላከያ ሰራዊቱ የመጨረሻውን ግዳጅ ለመወጣት ዝግጁ መሆኑን ይፋ አድርገዋል። አቶ ደመቀ መኮንን ህወሓትን አስመልክቶ በውጭ ከሚገኙ የኤፌድሪ ሚስዮን መሪዎች ጋር ውይይት አድርገዋል። መከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በትግራይ ክልል እየተካሄደ ያለውን የህግ ማስከበር ዘመቻን በተመለከተ በውጭ ከሚገኙ የኢፌድሪ ሚስዮን መሪዎች ጋር ውይይት አካሂደዋል። በህግ ማስከበር ዘመቻው ሲቪሎች እንዳይጎዱ ተበገቢ ጥንቃቄ የሚደረግ እንደሆነ የገለጹት መከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከህወሓት ጁንታ ነጻ በወጡ አካባቢዎች ለህብረተሰቡ የሰብአዊ ድጋፍ እየተደረገ መሆኑን ገልጸዋል። የሚስዮን አላፊዎችና ሁሉም ዲፕሎማቶች መንግስት በጁንታው ላይ የሚያካሄደውን የህግ ማስከበር ዘመቻ በተመለከተ ለቀጠናዊና ዓለም አቀፍ ማህበረሰብ የማስገንዘብ ተግባራቸውን አጠናክረው እንዲቀጥሉም በተካሄደው ውይይት ጠይቀዋል። የኤርትራ መንግስት ምንም አይነት አጸፋ እንደማያደርስ አስታወቀ። በመቀሌ መሸገው የህወሓት ቡድን በአስመራ አየር ማረፊያ ላይ ከአንድ በላይ ተወንጫፊ ሮኬቶችን መተኮሱ ታውቋል። ትላንት ቅዳሜ ምሽት ከባድ መሳሪያ ፍንዳታዎች መሰማታቸውን ነዋሪዎችና በአካባቢው የሚገኙ ዲፕሎማቶች ከአስመራ ማረጋገጫ ሰጥተዋል። የህወሓት ከፍተኛ አመራር አባል የሆኑት አቶ ጌታቸው ረዳ ትላንት በትግራይ ቴሌቪዥን ቀርበው ተጨማሪ ጥቃቶች ሊፈጸሙ እንደሚችሉና ይህም በኤርትራ ውስጥ የሚገኙ የተመረጡ ኢላማዎችን ያካተተ መሆኑን ገልጸው ነበር። ይሁን እንጂ የኤርትራ መንግስት ለተተኮሰበት ሮኬት ለኢትዮጵያ ህዝብ ክብር ሲል ምንም አይነት አጸፋዊ ምላሽ እንደማይሰጥ መግለጹን የመገናኛ ብዙሃን ዘግበዋል። ህወሓት በኤርትራ ላይ የፈጸመውን የሮኬት ጥቃት በሚመለከት በርካታ ዓለም አቀፍ ተቋማትና በርካታ የዓለም አቀፍ ተቋማት ተቃውሟቸውን ያሰሙ ሲሆን የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ቢሮ ኃላፊ የሆኑት ቲቦር ናጊያ በትዊተር ገጻቸው ህወሓት ኤርትራን ማጥቃቱን ጉዳዩ ዓለም አቀፋዊ ቅርስ ለማስያዝ የተደረገ ጥረት መሆኑን አስታውሰው አውግዘዋል። የሰላማዊ ሰዎችን ደህንነት ተጠብቆ ውጥረቶችን ለማርገብ ጥረቶች እንዲደረጉም ጥሪያቸውን አስተላልፈዋል። ዋጃና ጥሙጋ አካባቢዎች ከጁንታው ቡድን ሙሉ ለሙሉ ነጻ መውጣታቸው የተገለጸ ሲሆን አላማጣም በዛሬው ዕለት በቁጥጥር ስር መዋሏን መከላከያ አስታውቋል። ጥቃቱን አጠናክሮ የቀጠለው የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል ከአላማጣ በቅርብ ርቀት የሚገኙትን የዋጃና ጥሙጋን አካባቢዎች መቆጣጠሩ የተሰማ ሲሆን በዛሬው ዕለት አላማጣን መቆጣጠሩ ታውቋል።
ነጻ ከወጡት ቦታዎች ባሻገር ቁጥራቸው በርከት ያሉ የቡድኑ አባላት እጃቸውን መስጠታቸውም ተነግሯል። የህዋት ቡድን ባለፉት አመታት ከፍተኛ ጭቆናና በደል ሲያደርስባቸው መቆየቱን የተናገሩት ያካባቢው ነዋሪዎች ዛሬ ከመከላከያ ሰራዊት ከአማራ ልዩ ኃይልና ከሚሊሻ አባላት ጋር በመሆን ደስታቸውን ሲገልጹ በአማራ መገናኛ ብዙሃን ላይ በስፋት ታይተዋል። 14 የአይኤስ እና አልሸባብ አባላት ጉዳት ከማድረሳቸው በፊት በአዲስ አበባ መያዛቸው ተሰማ። ኢትዮጵያ ውስጥ በተለያዩ አካባቢዎች የሽብር ጥቃት ለመፈጸም ዝግጅት የነበራቸው 14 የአልሸባብ እና የአይኤስ የሽብር ቡድን አባላት በቁጥጥር ስር ውለዋል። የብሔራዊ መረጃና ደህንነት አገልግሎት እንደገለጸው ከሆነ አልሸባብና አይኤስ አባሎቻቸውን ወደ አዲስ አበባና የተለያዩ የሀገሪቱ አካባቢዎች በመላክ በኢትዮጵያ የሽብር ጥቃት በመፈጸም በሰው ህይወትና በንብረት ላይ ከፍተኛ ጉዳት ለማድረስ በዝግጅት ላይ እንዳሉ ተቋሙ ባደረገው ጥብቅና የተቀናጀ ክትትል 14 የሽብር ቡድኑ ተጠርጣሪዎችን መያዝ መቻሉ ታውቋል። የጥፋት ተግባሩን ለመፈጸም ሀገር ውስጥ የገባው የአልሸባብ የሽብር ቡድን አብዱል አብዱል ጀማል በቅጽል ስሙ አብዱል ቃድር የተባለ ተጠርጣሪ አንዱ ሲሆን በኢትዮጵያ የአልሸባብን የሽብር ህዋስ ሲያስተባብር የነበረና በሶማሊያ ከሚገኘው ጃፋር ወይም ጎሬ ከተባለ የአልሸባብ ከፍተኛ አመራር ጋር ቀጥተኛ ግንኙነት በመፍጠርና ስምሪት በመቀበል በኢትዮጵያ የሽብር ጥቃት ለመፈጸም ወደ አዲስ አበባ ገብቶ ሲንቀሳቀስ መሰንበቱም ታውቋል። በአዲስ አበባ በልዩ ልዩ ምክንያት ርችት መተኮስ ተከለከለ። በልዩ ልዩ ምክንያት ርችት መተኮስ በፍጹም የተከለከለ መሆኑን የአዲስ አበባ ፖሊስ ኮሚሽን ያስታወቀው። አንዳንድ ግለሰቦችና ተቋማት ልዩ ልዩ ፕሮግራሞችን ምክንያት በማድረግ ርችት እየተኮሱ በመሆኑ በአሁኑ ወቅት አገራችን ካለችበት የጸጥታ ሁኔታ በምንም አይነት ምክንያት ርችት መተኮስ የተከለከለ ነው ያለው ኮሚሽኑ ይህንን መልእክት በመተላለፍ ርችት ሲተኩስ የተገኘ ግለሰብ በሕግ ይጠየቃል ብሏል። ለሕግ መከበር ነዋሪው ያደረገ ላለው ቀና ትብብር መስጋናዬ ላቅ ያለ ነው ያለው የአዲስ አበባ ፖሊስ ኮሚሽን ህብረተሰቡ አካባቢውን በንቃት እንዲጠብቅ አሳስቧል። የዛሬ እሁድ ህዳር 6 ቀን 2013 ዓ.ም ምረት የኢትዮጵያ ነገ አጫጭር ዜናዎች እነኚ ነበሩ። ጤና ይስጥልን። ኢትዮጵያ ነገ ድረገጻችንን ይጎብኙ። ኢትዮጵያ ነገ ዩቲዩብ ቻናላችንን ሰብስክራይብ በማድረግዎ ከልብ እናመሰግናለን። ኢትዮጵያ ነገ ጠቃሚ መረጃዎች ብቻ።